And finally, I guess the purpose of this more than anything else is we're going to be changing the name of Lake Ontario, effective immediately, to Lake America. ስም ቀያሪው ፕሬዝዳንት ዶናልድ ትራምፕ በሚል ስማቸው ሊጠራ ጥቂት ቀርቷቸዋል። በየትኛውም አጋጣሚ በአሜሪካ ዙሪያ ያሉ ግዛቶች ወደ አሜሪካ ስማቸውን መቃኘት እንዳለባቸው እምነታቸው ከሆነ ዋላ ድር ብለዋል። ካናዳን ዛሬ አበሳጭቷታል። ዳግም ወደ ዋይት ሀውስ ከመጡ በኋላ የውጭ ፖሊሲያቸውን ግዛት የማስፋትና የአካባቢ ስሞችን ወደ አሜሪካ መለወጥ እንዳደረጉትም ይነገራል። ትራምፕ አሁን የፈረሙት የአስፈጻሚዎች ፊርማቸው በካናዳና በዋሽንግተን መካከል ያለውን የንግድ ውጥረት ወደ ሌላ አቅጣጫ የሚወስድ አሜሪካንም ሀገር ፖለቲካዊ ትዝብት ውስጥ የሚያስገባት ሆኖ ተመዝግቦባቸዋል። በሁለቱ ሀገራት መካከል በሚገኘው የውሃ አካል ላይ አዲስ ስያሜ ከሉዓላዊነትና ከመንግስታቱ ድርጅት ቻርተር አንጻርም የሚታይበት መነጽር የከፋ እየሆነ መጥቷል። ኦንታሪዮ ሀይቅ በካናዳዋ ግዛት ኦንታሪዮና በአሜሪካዋ ኒውዮርክ ግዛት ድንበር ላይ የሚገኝ ከመሆኑ አንጻር ጥያቄው የበረታ መጥቷል። በአሜሪካ ፖለቲከኞች መካከልም ልዩነት እየፈጠረ ነው። ሪፐብሊካኑ ትራምፕ በንግድ ጉዳዮች ላይ ሁለቱ ሀገራት መፍትሄ ካላመጡባት ዕለት አንስቶ የሀይቁን ስም ለመቀየር በትሩዝ ማህበራዊ ሚዲያ ገጻቸው ላይ ሲያሰፍሩ መቆየታቸው የሚዘነጋ አይደለም። ፊርማቸውን ካስቀመጡ በኋላም በአደባባይና ወዲያውኑ ተግባራዊ የሚሆን ነው ብለውታል። በተለያዩ አጋጣሚዎችና የፖለቲካ አለመግባባቶች ሳቢያ የተፈጠረው ቀውስ ሪፐብሊካኖቹንም ፖለቲካዊ ቅርቃር ውስጥ በዓለም ዙሪያ ያስገባቸዋል በሚል ስጋቶች ተቀምጠዋል። ፕሬዚዳንቱ ነገ ከነገ ወዲያ አዝማሚያቸው ሀገራትን መጠቅለል ሊሆን እንደሚችልም እየተነገረ ነው። አዳራቸውን በኦቫል ኦፊስ መግለጫ የሰጡት ፕሬዚዳንቱ የአስፈጻሚ ትዕዛዝ ፊርማ ማስቀመጥ ብቻ ሳይሆን የኦንታሪዮ ሀይቅ ከእንግዲህ የአሜሪካ ሀይቅ ሆኗል በሚል መደንገጋቸው ድንጋጤን በዓለም ዙሪያ ፈጥሯል። ፕሬዚዳንት ዶናልድ ትራምፕ ለካናዳ ምን መልእክት ለመስደድ አስበው ይህን ውሳኔ አሳለፉ በሚል ጥያቄ ሲነሳላቸው ሀገሪቱ እጅጉን ለረዥም ዘመናት አታላናለች የሚል ምላሽ ለመስጠት ሞክረዋል። አሜሪካን በዓለም አቀፍ መድረኮች ላይ እንድትጣላ እንዲሁም የውጭ ፖሊሲዋ እየተገፋ ትራምፕ በፈጠሩት የፖለቲካ ክፍተት ሳቢያ እንደ ቻይናና ሩሲያ ያሉ ሀገራት ሊገቡበት ይችላሉ የሚል ስጋት ደግሞ ለአሜሪካውያን ተደቅኖባቸዋል። እኛ እነሱን በምንመለከታቸው መንገድ እየተመለከቱን አይደለም፣ በመጥፎ ነው የሚያዩን፣ ጥሩ ህዝቦች አይደሉም በሚልም ካናዳውያንን ለመናገር ሞክረዋል። That's going to take place right now as I sign the order. Do you have anything to say about it, Ben? Yes, sir. So this is a straightforward but important executive order. It directs Secretary Burgum and the Department of the Interior to update the Geographic Names Information Service to reflect that Lake once known as Lake Ontario will, from this day forward, be known as Lake America. This is a lake that has most of its volume in the United States. The deepest parts of the lake sit in United States territory. So it was kind of ridiculous, honestly, because he said we owned it. And I feel like we paid for the whole thing. I'm pretty sure we did anyways. We did. የኦንታሪዮ ሀይቅን ወደ አሜሪካ ሀይቅ የለወጥኩትም ለዚህ ነው። ለረጅም ጊዜ ሳስብበት የነበረ ነው። በዛ ልክም አደረግኩት በሚል በብሔራዊ ኩራት ውስጥ ሆነው ትራምፕ መግለጫውን ሰጥተዋል። የካናዳው ጠቅላይ ሚኒስትር ማርክ ካርኔ የትራምፕ ትዕዛዝ ተቀባይነት የሌለው ነው በሚል ውድቅ አድርገውታል። እናውቃለን፣ አሜሪካ እየተቀየረች ነው። የንግድ አጋርነታቸው፣ የውጭ ፖሊሲያቸው እንዲሁም ብሔራዊ መገለጫዎቻቸው፣ ሐውልቶቻቸው ሳይቀሩ እንዲሁም የውሃ አካል ስያሜዎቻቸው ሁሉ እየተለወጡ ነው በሚል ማርክ ካርኔ አጣጥለዋል። ካናዳውያን እውነታውን ለመቀየር ጥረት ቢደረግባቸውም የኦንታሪዮ ሀይቅ ዛሬም እስከ ወዲያኛውም የሚያውቁት በኦንታሪዮ ነው፣ ሌላ ትርጉም የለውም በሚል ቁጣቸውን በኤክስ ገጻቸው ላይ የተለያዩ ፖለቲከኞች ማለትም የካናዳ አሰምተዋል። የትራምፕ የአስፈጻሚ ትዕዛዝ ይፋ የሆነው የ50 በመቶ ታሪፉን ጦርነት ለማስቀረት የተሞከረበት የነሐሴ 22 ቀነ ገደቡ መጠናቀቁን ተከትሎ እንደሆነም ተነግሯል። ይህም የ$20 ቢሊዮን ግምት ያለው የካናዳ ምርት ቀረጥን ማስቀረት የሚችል ነበር። ካናዳ አሁን ላይ በዓለም አቀፍ ፖለቲካ ላይ የራሷን መንገድ ልትከተል እንደምትችል እየተነገረ ነው። 700 በሚሆኑ የአሜሪካ ምርቶች ላይም ተመሳይ ዋጋ ባለው ምጣኔ ልክ አጸፋ መስጠቷ ይህኑ የሚጠቁም ነው። ፕሬዚዳንት ዶናልድ ትራምፕ ጂኦግራፊያዊ ቀውስ የሚያስነሱ ውሳኔዎችን ሲያሳልፉና የቦታ ስያሜዎችን ሲቀይሩ ያሁኑ የመጀመሪያቸው አይደለም። ትራምፕ ሆርሙዝን ተሻግረው የሚጠቀልሉ ፓናማ ቦይን ካልወሰድን የሚሉ ካናዳን እንደ ሀገርም የግዛታቸው አካል ካላደረጉ በሚል የሚታወቁ በመሆናቸው ዓለምን በእንዲህ አይነት ፖለቲካ ያለማመዷት ነው በሚል የተቻሉ የሜክሲኮ ሰላጤን የአሜሪካ ሰላጤ በሚል የለወጡ እንደሆኑም ይታወቃል። የጂፒኤስ ስርዓት ውስጥ ለማስገባትም ጥረት አድርገዋል። በእርግጥም አሳክተዋል። ጥር 2025 ላይ ገልፍ ኦፍ ሜክሲኮን ወደ ገልፍ ኦፍ አሜሪካ ሲለውጡ ማነኪ አለብን ማለታቸውም የሚዘነጋ አይደለም። ባህረ ገቡ ወትሮውንም ምድሩ የአሜሪካ ነው፣ በምን መንገድ የሜክሲኮ ባህረ ሰላጤ ተባለ በሚልም ለመጠየቅ ሲቃጣቸው ሰንብተዋል። በእርግጥ በታሪክ የሜክሲኮ ባህረ ሰላጤ ራሷ አሜሪካ ሳትፈጠር ከ500 ዓመታት በፊት ስያሜው እንደነበር ያረጋግጣል። This will reflect that this is an American lake. Thank you.
Okay. Okay. Thank you very much. And we filed all the necessary papers, documents, everything else. We've notified all of the various people that we have to notify. So we've done everything that you have to do. And this is official, effective immediately. አሜሪካ ከተመሰረተች 250ኛው ዓመቷ ላይ ሆና ሳለ በጥፍ ዕድሜ የሚበልጣትን የሜክሲኮ ባህረ ሰላጤ መለወጥ የትራምፕን አደገኛ እርምጃ የሚያሳይም ነው ተብሏል። የካናዳ እጅጉን በርካታ ሕዝብ በሚገኝበት የኦንታሪዮ ግዛትም ስያሜውንም ከዚሁ በመውሰድ የኦንታሪዮ ሐይቅ ድንበር ላይ ቢገኝም ዛሬም ተመሳሳይ እርምጃ ትራምፕ በካናዳ ላይ ወስደውባታል። ኦንታሪዮ ስያሜውን የወሰደው በሁሉን ነባር ሕዝቦች ቃል ኦኒያ ታሪዮ ምክንያት እንደሆነም ይነገራል። ትርጓሜውም አብረቅራቂዎቹ የሐይቅ ውሃዎች ሌክ ኦፍ ሻይኒንግ ዋተርስ እንደሆነ ይነገራል። ግዛቱ ምስረታው ደግሞ በ1867 እንደነበር ይታወቃል። ትራምፕ ልምዳቸው ብዙ ነው። በ2025 ከሜክሲኮ ወደ አሜሪካ ባህረ ሰላጤ ይህን ቦታ ከመለወጣቸውን ባሻገር ባራክ ኦባማ የአላስካ ግዛት አላስካስ ማውንት ማክሌ ወደ ደኔል የለወጡትን ማለትም ቀደምት ህዝቦች በሚጠሩበት የነበረውን ዳግም መሻራቸውም የሚዘነጋ አይደለም። ትራምፕ ግን 25ኛውን የአሜሪካ ፕሬዝዳንት ዊሊያም ማክሊን ለማስታወስ በሚል ቀይረውታል ተብሏል። በሜክሲኮ ባህረ ሰላጤ በርካታ ተቋማት ስም እንዲቀይሩ ተገደዋል። በተለይም ግዙፎቹን እንደ አልፋቤት ያሉትና የጉግል ማፕ መተግበሪያዎች በተለያየ አጋጣሚ ስያሜውን ቀይረው የሜክሲኮን ባህረ ሰላጤ ወደ አሜሪካ ባህረ ሰላጤ ቀይረው ያሳያሉና የተለያዩ ጥያቄዎች እንዲነሱም አድርገዋል። ሪፐብሊካን ፓርቲ አባላት ሳይቀሩ የትራምፕን አካሄድ እየተቹ ይገኛል። ስም የመለወጥ አባዜ አደጋ ነው በሚል ስጋታቸውንም አስቀምጠዋል። የቀድሞ የኒው ጀርሲ ገዢ ክሪስ ክሪስተል ሙሉ ለሙሉ የህፃን ስርዓት ሰጥቷል በሚል የትራምፕን ውሳኔ አጣጥለውባቸዋል። እጅጉን የሚያስፈራው ነገር ፕሬዚዳንት ዶናልድ ትራምፕ አሁንም የተለያዩ ሰላጤ ቦታዎች አሉን፣ ከዛም ባሻገር እንደዚሁ ሐይቆች አሉን፣ እናም እርምጃችን ይቀጥላል የሚለውን ሀሳብ ደግሞ በስፋት አጽንኦት መስጠታቸው ነው። አሁንኛ የሚያስፈልገን ውቅያኖስ ነው ብለዋል። ይህን ሲሉ ደግሞ የተለያዩ ጥያቄዎች እንዲነሱ አድርገዋል። አትላንቲክንና ፓሲፊክ ውቅያኖሶችንም የመቀየር አዝማሚያ እንዳላቸው ተነግረዋል። ምናልባትም አስፈላጊ ከሆነ ፕሬዚዳንት ዶናልድ ትራምፕ አትላንቲክንም ፓሲፊክንም በአንድ ጊዜ ለውጠው ሊገላገሉ እንደሚችሉ በስፋት እየተነገረ ነው። በእርግጥ እሳቸው ይህን ያሉት ቢሆንም የተለያዩ ጥያቄዎች እንደሚነሱባቸው ሳይታለም የተፈታ ነው። በካናዳና በአሜሪካ የሚገኙ ታላላቅ ሐይቆች ስማቸው ኦንታሪዮ፣ ሁሮን፣ ሚቺጋንና ኤሪ ስያሜዎቻቸውን የወሰዱት ከነባር ህዝቦች እንደሆነ ይታወቃል። I'm wondering if you can talk a little bit about the negotiations over the tariffs with Canada, and particularly what might you say to businesses and consumers that are worried about the impacts of those tariffs and how those negotiations are going? Sure. Well, first of all, I'd say we're very mindful of the fact that Maine is a border state with Canada. There's a lot of cross-border transaction between Maine and Canada. And what we're trying to do here is just make sure that Maine actually ይህ ሁሉ ሁኔታ ባለበት አጋጣሚ ደግሞ የተለያዩ ጥያቄዎች እንዲነሱ በር ተከፍቷል። If you look at the amount of tariffs that have been applied, not just on Maine, but on a lot of our northern states that are doing cross-border trade with Canada, Canada and China have been the two worst countries when it comes to trade policy anywhere in the world. What a shame that is. China, you of course expect. They're our biggest economic competitor. I would expect that from China. I would not expect that from Canada. We have to remember, Canada is a state, sorry, Freudian slip. That was actually an accident. Canada is a country that has underinvested in its military that quite literally would get invaded by a foreign country were it not for the umbrella of protection provided by the United States of America. And so, how does Canada actually respond to that? ፕሬዚዳንት ዶናልድ ትራምፕ መቼስ አሁን የማያደርጉት ጉዳይ የላቸውም። በርካቶችን እያነጋገሩ የቀጠሉ ሰው ሆነዋል። በተለይም ደግሞ የሚያሳልፏቸው ውሳኔዎች በቀላሉ የማይያዙና የማይጨበጡ በዓለም ታሪክም ፈታኝ እንደሆኑ ይነገራል። ትራምፕ ሀገራቸው ከካናዳ ጋር የምታደርገውን ኦንታሪዮ ሐይቅ ስያሜ የሚቀይር ውሳኔ ማሳለፋቸው በርካቶችን እያነጋገረ ይገኛል። ዓለማችንስ እርምጃዋ ወዴት ነው? በምን ሁኔታ ፕሬዚዳንት ዶናልድ ትራምፕ የቃኙት ነው የሚለው
በሰፊው እየተነሳ ይገኛል። ፕሬዚዳንት ዶናልድ ትራምፕ ሀገራቸው ከካናዳ ጋር የምትጋራውን ኦንታሪዮ እየተባለ የምትጠራውን ወይም ደግሞ ከዚህ ቀደም እየተባለ የሚጠራውን ሐይቅ በአሜሪካ ስም የሚቀየር ፕሬዚዳንታዊ ውሳኔ ማሳለፋቸው እጅጉን መነጋገሪያ ጉዳይ ሆኗል። ሪፐብሊካኑ ውሳኔውን ያሳለፉት በአሜሪካና በካናዳ መካከል የሚደረገው የንግድ ድርድር ባለፈው ሳምንት መጨረሻ ላይ ሳይሳካ ከቀረ በኋላ እንደሆነ መገናኛ ብዙሃን እያስነበቡት ይገኛል። የኦንታሪዮ ሐይቅ በካናዳ ኦንታሪዮና የአሜሪካ ኒውዮርክ ግዛት ድንበር ላይ የሚገኝ የውሃ አካል እንደሆነ ቢታወቅም አሁን ያለው የፖለቲካ መንገድ ደግሞ እርስ በርስ የሚጣረስና የሚጋጭ ሆኗል። ካናዳም ዝም ብላ አልተቀመጠችም። በተለያዩ አጋጣሚዎች ቅሬታዋን እየገለጸች ይገኛል። በካናዳና በአሜሪካ መካከል ሲካሄድ የቆየው የንግድ ድርድር መፍረስን ተከትሎ የሆነ ነው። ትራምፕ ከካናዳ በሚገቡ ቀደም ሲል እንደተገለጸው $20 ቢሊዮን በሚያወጡ ምርቶች ላይ የ50 በመቶ ቀረጥ ሲጥሉ ካናዳም ተመሳሳይ ያጸፋ እርምጃ መውሰዷ ቴት ፎርታት ሁኔታዎችን አደገኛ እያደረጋቸው መጥተዋል። ትራምፕ በንግድ ቀረጦች ላይ የተለያዩ አጋጣሚዎችን መጠቀማቸውን ቀጥለዋል። ሁለቱ ሀገራት አለመግባባት ከተፈጠረ በኋላ በተደጋጋሚ ሐይቁን ስም ለመቀየር በማህበራዊ ሚዲያ ገጻቸው ላይ ሲዝቱ እንደነበርም የሚዘነጋ አይደለም። ሐሙስ ዕለት ውሳኔው ይፋዊና ወዲያውኑ ተፈጻሚ እንደሚሆን ኢሚዲየትሊ በሚል ሀሳባቸውን ሲያጋሩ ካናዳም በእርግጥም ደንግጣለች። ካናዳን ያስደነገጠው የፕሬዚዳንት ዶናልድ ትራምፕ ውሳኔ ዓለማችንንም በተመሳይ እያስደነገጣት ይገኛል። አስተዳደራቸው ወይም ሪፐብሊካኖቹ ስሙን ለመቀየር የሚያስችሉ አስፈላጊውን የወረቀት ሰነዶች አሟልተናል በሚል ሀሳባቸውን ፕሬዚዳንት ዶናልድ ትራምፕ በኦቫል ኦፊስ ቢገልጹም አንዳንድ ሪፐብሊካኖች ድምጻቸውን ከፍ አድርገው እያሰሙ ነው። ይህ ጉዳይ አያናኑረንም፣ ለዛውም ከጎረቤቶቻችን ጋር የሚል ሀሳባቸውንም አስቀምጠዋል። የፕሬዚዳንት ልዩ ትዕዛዝ የአሜሪካ የሀገር ውስጥ መስሪያ ቤት የሐይቁን ስም በ30 ቀናት ውስጥ እንዲለውጥ እድል የሚፈጥር ነው። እናም ፕሬዚዳንት ዶናልድ ትራምፕ በኮንግረስ ለሚነሳባቸው ጥያቄ ቀላል ሙግት አይገጥማቸውም ተብሏል። I'd like to take this opportunity to update Canadians on developments in our trade negotiations with the United States. I'm going to go through why we're walking away from a bad deal and what comes next. Pendant une bonne partie de notre histoire, les Canadiens et les Canadiens ont pu compter sur des vents commerciaux favorables. Une relation stable avec les États-Unis, un accès de plus en plus ouvert au marché américain et des règles que les deux pays አዲሱ የካናዳው ጠቅላይ ሚኒስትር ማርክ ካርኒ የኦንታሪ ሐይቅ ከ400 ዓመታት በላይ ታሪክ እንዳለው ያስቀምጣሉ። በዚህ ውስጥ ደግሞ የካናዳ ሀገርነትና የአሜሪካ የነጻነት አዋጅን እንደሚቀደም በማህበራዊ ሚዲያቸው ላይ ለመጻፍ ሞክረዋል። በኤክስ ገጻቸው ላይ ማለት ነው። አሜሪካ ትናንት መስታ ዛሬ እንዴት የኔ ነው ብላ ግዛት ትወስዳለች? እሷ ሳትመሰረት የነበረ ቦታ እንዴት በሚል ጥያቄውን ያነሳሉ። ግን ከሁሉም በላይ አሜሪካ ጉልበታማና አቅም ያላት ዓለምን በተለያየ አቅጣጫ መቆጣጠር የምችል በመሆኑ ያደረገችው እንደሆነ እየተነገረ ይገኛል። በአሜሪካ የሚደረጉ የፖሊሲ ለውጦች ዓለምንም ጫና ውስጥ እያስገቡ እንደሆነ ይነገራል። በንግድ በቴክኖሎጂና በግዛት ይገባኛል ጥያቄዎች ዓለምን ያተራምሷት ይዘዋል። ፕሬዚዳንት ዶናልድ ትራምፕ ምናልባትም በመካከለኛው ምስራቅ ያልተሳካላቸውን በዛኛው ሄምስፌር ወይም ደግሞ በምዕራቡ ንፍቀ ክበብ ለማሳካት እድሉን እያገኙ እንደሆነ ይነገርላቸዋል። ፖሊሲያቸውም እጅግ አስቸጋሪ ቢሆንም ፕሬዚዳንት ዶናልድ ትራምፕ ለአሜሪካ ታላቅነት አሊያም ሜክ አሜሪካ ግሬት አጌን ማጋ በሚለው አቋማቸው እንደጸኑ ቀጥለዋል። ያሳኩታል ወይስ አያሳኩትም? አሁንም በጥያቄ መልክ የሚታለፍ ቢሆንም እጅግ አስቸጋሪ አይነት የፖለቲካ መንገድ እንዳለ ግን የሚጠቁም ነው በሚል ሀሳቦች እየተጋሩ ይገኛል። ፕሬዚዳንት ዶናልድ ትራምፕ አሜሪካን ዳግም ታላቅ እንደወትሮ ለማድረግ በእርግጥ ዛሬም ታላቅ ሆና ሳለ ለምን እንዲህ አይነት ሀሳብ ማራመድን ፈለጉ የሚል ጥያቄም ይነሳባቸዋል። እሳቸው ግን አሜሪካ ታላቅ በመሆኗ ታላቅነቷን የሚመጥን ግዛት ያስፈልጋል ብለዋል። እንዴትና በምን ሁኔታ የሚለው ደግሞ ከጎረቤቶች ጋር የሚያጋጭ መሆኑ ጥያቄው እጅግ አስቸጋሪ ነው። ምናልባትም እንደነ ቻይናና ሩሲያ ያሉ ሀገራት ፕሬዚዳንት ዶናልድ ትራምፕ በከፈቱት ገብተው እጅጉን ፖለቲካውን እያሰፉ ወደ ራሳቸው ጥቅምም እንዳይቀይሩ ሀሳቦች እየተጋሩ ይገኛል። ጅብ በቀደደው አይነት እንዳይሆን
ትራምፕ በቀላሉ እንደዚህ አይነት ጉዳዮችን አይመለከቷቸውም። አውሮፓውያን አቆጣጠር በ2027 ወደ ዋይት ሀውስ ተመልሰው ከመጡ በኋላ ስልጣኑ ሲቆጣጠሩ የሜክሲኮ ባህረ ሰላጤ ወይም ደግሞ ጋልፍ ኦፍ ሜክሲኮን መቆጣጠራቸው ወይም ወደ ራሳቸው የአሜሪካ ክፍል መጠቅለላቸው የሚታወስ ነው። ጋልፍ ኦፍ አሜሪካ ወደሚል ማለት ነው። የአሜሪካ ባህረ ሰላጤ የሚለው እንደዚሁ ቀደም ሲል የሜክሲኮ ባህረ ሰላጤ የሚባለው እንደሆነ በግልጽ የሚያትት ነው ጉዳዩ። They want us to stop sending any of that energy. Well, the United States has imposed a seemingly endless stream of tariffs and threatened more. Canada has, by contrast, taken several steps in good faith to try to find compromise and secure a comprehensive deal in the best interests of both Canadians and Americans. Canada will match Washington's new tariffs dollar for dollar in order to protect Canadian workers. ሜክሲኮ የስም ለውጡን ውድቅ እያደረገች ቀጥላለች። የዓለም አቀፉ የውሃ አካል አንድ ሀገር ተነስቶ ስሙን መቀየር አይችልም በሚል በዓለም አቀፍ መድረክም ለመከራከር እየሞከረች ይገኛል። በሜክሲኮና በበርካታ መተግበሪያዎች ላይ ወይም ደግሞ በተለይም ሜክሲኮ በዚህ አጋጣሚ የተለያዩ ቴክኖሎጂዎችን ተጠቅመው ሀገራት የራሳቸውን መንገድ ከአሜሪካ አንጻር ለመቃኘት ከሞከሩ እስከ ማግለልም መድረሷ የሚታወስ ነው። በዚህም የተነሳ አሜሪካ የሚገኙ የተለያዩ ቴክኖሎጂ ተቋማት በራሳቸው መንገድ አካባቢውን በመጥቀስ ላይ ይገኛሉ። የጉግል ማፕ ተጠቃሚዎች የአሜሪካ ባህረ ሰላጤ የሚለውን ሲመለከቱ በሜክሲኮ ወገን ያሉት ደግሞ የሜክሲኮ ባህረ ሰላጤ የሚለው ይታያቸዋል። እጅግ ፈታኝ ነው። በአንድ ምድር የተለያዩ ስያሜዎች ፕሬዚዳንት ዶናልድ ትራምፕ ስም መቀየር እንደሳቸው ማን ሆኖ የሚል ሀሳብም ይነሳባቸዋል። ሀገራት ደግሞ መተግበሪያውን ሲጠቀሙ ማለትም ከአሜሪካና ከሜክሲኮ ውጪ የሜክሲኮ ባህረ ሰላጤ ወይም የአሜሪካ ባህረ ሰላጤ የሚለውን መመልከት እንዲችሉ ተደርገዋል። በወቅቱ ዋይት ሀውስ የፈረንሳይ የዜና ወኪል የአሜሪካ ባህረ ሰላጤ የሚለውን በዘገባው ላይ ሽፋን ባለመስጠቱ በፕሬዚዳንታዊ መግለጫዎች ላይ አግዶት እንደነበረም ቢቢሲ ወደኋላ ሄዶ ለማስታወስ ሞክረዋል። ፕሬዚዳንት ዶናልድ ትራምፕ አሁን ያሉበት የፖለቲካ አቋም በየትኛውም ሁኔታ ራሳችንን መከላከል፣ በራስ አቋም ልክ መቆምና በተለያዩ መንገዶች አሜሪካን ታላቅ ማድረግ የሚል በመሆኑ ሁኔታዎች እዚህም እዛም የረገጡ ደጋፊ ኖራቸውም አልኖራቸውም እሳቸው ቀጥ ብሎ መጓዘን የመረጡ አድርገዋል። በዓለም አቀፍ ውሃ አካሎች ላይ ስም የሚሰጥ ወይም የሚያጸድቅ እውቅና ያለው ዓለም አቀፍ አካል ባለመኖሩ ፕሬዚዳንት ዶናልድ ትራምፕ እንደፈለጉት እዚህም እዛም ይላሉ ነው ጉዳዩ። ፕሬዚዳንት ዶናልድ ትራምፕ አስተዳደራቸው ፍርድ ቤት ከሶ ከጉዳዩ ጋር የተለያዩ ውጥረቶችን ለማባባስ የሚሞክሩ ኃይሎች ካሉ በተለይም ደግሞ እንደነ ኤፒ ያሉት የመገናኛ ብዙሃን ተቋማት ዋጋቸውን ያገኛሉና በዋሽንግተን ፖለቲካ ላይ አንዳችም ጫና አይፈጥሩም ተብሏል። ካናዳ በሌሎች ሀገሮች የተደረጉ የስም ለውጦችን እውቅና መስጠት የሌለባት ሲሆን ባለስልጣናቱ ደግሞ ሀሳቡን ውድቅ እያደረጉ ቀጥለዋል። እነ ሽምባዋ ማለት ነው ጠቅላይ ሚኒስትሯ። የኦንታሪዮ አስተዳዳሪ ዳግ ፎርድ ማለትም በማህበራዊ ሚዲያ ገጻቸው ላይ በኤክስ ለጻፉት ለካናዳውያንና ለሌላው ዓለም የኦንታሪዮ ሀይቅ አሁንም ለዘላለምም ኦንታሪዮ ሆኖ ይቀጥላል፣ ትራምፕ ሳቻወሩ እኛ ወደፊት የሚል አቋም ለማራመድ ሞክረዋል። የኖቫ ስኮሺያ አስተዳደር ቲም ሂስተን ደግሞ አሁን ወደ ሞኝነት ዘልቀን ገብተናል ወዳጅ የኦንታሪዮ ሀይቅ ሲሉ በመናገርም ጉዳዩን ሌላ አቅጣጫ ለመስጠት ሞክረዋል። በዚህኛው የፖለቲካ መንገድ ፕሬዚዳንት ዶናልድ ትራምፕ ነጥብ እንደ ጣሉ ይቆጠራል። ሁልጊዜም ሀይቁን ኦንታሪ ብለን እንጥረዋለን ያሉት ደግሞ የኢንዱስትሪ ሚኒስትሩ ሜላኒ ጆሊ እንደሆኑ በይፋ ተቀምጠዋል። በካናዳና በአሜሪካ የሚገኙ የአራቱ ታላላቅ ሀይቆች ስሞች ከጥንታዊ ህዝቦች የመጡ እንደሆነ የተነገረ ነው። ሱፐር ኤር ሀይቅ የተሰየመው በእንግሊዝኛ ቋንቋ በተጻፈው የፈረንሳይኛ ቃል እንደሆነ ይታወቃል። ከታላላቆቹ ሀይቆች ውስጥ ትንሹ የሆነው ደግሞ የኦንታሪዮ ሀይቅ በካናዳና በአሜሪካ ከኒውዮርኳ ግዛት መካከል ተዋስኖ የሚገኘው ነው። ታዲያ እንደዚህ አይነት ጉዳዮችን ፕሬዚዳንት ዶናልድ ትራምፕ ለምን መረጡ በሚል ጥያቄ ቢነሳባቸውም ታሪፍን እንደ ምክንያት ይወስዳሉ። ካናዳ በአሜሪካ ምርቶች ላይ የ50 በመቶ ያጸፋ ታሪፍ መጣሏ እጅግ መነጋገሪያ መሆኑም የሚታወስ ነው። ትራምፕ ደግሞ ሀገራቸውን በተለየ አጋጣሚ በፖለቲካ መንገድ ለማየት ቢሞክሩም የሁኔታዎችን ደግሞ በተለየ አቅጣጫ መመንዘርና የፈተናዎችን የተለየ አቅጣጫ ማየት ያስፈልጋቸው ነበረ። ያን ማድረግ ግን አልቻሉም። ምክንያቱም ፕሬዚደንቱ በራሳቸው መንገድ በደመነፍስ የሚቀጥሉበት በመሆኑ በሚል ዴሞክራቶቹ ይተቿቸዋል። ታላቋን አሜሪካ ታላቅ አድርጎ ለመቀጠል ይሄኛውን አጋጣሚ ዓለማችን በራሷ መንገድ ልትሄድበት ይገባል እንጂ ፕሬዚዳንት ዶናልድ ትራምፕ መንገዳቸው ሁሉ አደገኛ ነው በሚል እንደዚሁ ሀሳብ ይነሳል። ጥያቄውን በርትቷል። ትችቱም ከባድ ሆኖባቸዋል።
የፕሬዝደንቱን ንግግር ተከትሎ በርካታ የመገናኛ ብዙሃን ሀሳባቸውን ሲያስቀምጡ የትራምፕን አቋም የወደዱላቸው አይመስልም። በእርግጥም ፕሬዝዳንት ዶናልድ ትራምፕ እሳቸው ሀገራቸውን ለመጥቀምና በራሳቸው መንገድ መፍትሄ ለማምጣት እንደሆነ ቢናገሩም በአንድም ሆነ በሌላ መንገድ ያለው የፖለቲካ ውጥረት ግን ከሁሉም ጉዳይ በላይ የተወሳሰበ የአሜሪካንን ፖለቲካ ትዝብት ውስጥ የሚከት ነው ተብሏል። እንደነ ማርክ ካርኔይ ያሉ ጠቅላይ ሚኒስትሮች በተለይም በሀገራቸው ፖለቲካ ላይ የሚያሳልፏቸው ውሳኔዎች እጅግ አደገኛ የሆኑ በመጡ ቁጥር ህዝባቸውንም ታሳቢ ያደርጋሉና ትራምፕ ያደረጉት ሁሉ እጅጉን ከባድ በቀላሉ የማይያዝ በሚል ሀሳብም እየተሰጠባቸው ይገኛል። It's been seen by about 30 million people, maybe more, across all the social media platforms. What message are you sending to Canada with this move today, and why was this such an important thing for you to do? It's an interesting question. No message. As you know, Canada's been ripping us off for a long time on trade. Very sad. የፕሬዝዳንት ዶናልድ ትራምፕ የፖለቲካ ፍላጎትም ሆነ ንግግራቸው በአንድም ይሁን በሌላ መንገድ በበጎ ተወሰደን በአደገኛ ሁኔታ አሁን ያለው የዋሽንግተን ፖለቲካ ከካናዳ ጋር ግጭት ውስጥ የገባ እንደሆነ ግን ግምት ውስጥ ለማስገባት አያዳግትም ተብሏል። ወደ ተመልካቾቻችን ላይክ፣ ሰብስክራይብ፣ ሼር ማድረጉን ቀጥሉ። ቢኒያም ካሴ አብራችሁ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ። And they understand that. As an example, we bought icebreakers. They'd like to use them. We have 11 brand new icebreakers coming in. They'd like to use the icebreakers. They don't pay for anything. And they want to be treated like a state, but they're not a state. But they want to be treated like they're a state. And so we just can't do that anymore. We lose on average over the last 15 years, $60 billion a year carrying Canada. So we just can't do it anymore. We love the people of Canada. I don't think their representatives do an appropriate job. Maybe they'll change. I really don't know. I mean, it doesn't make much difference. But we can't let the whole Canadian thing that's been going on for decades, and it has to come to a stop. So we're going to be doing tariffs on their cars that are coming in at a substantial level, because we want to make the cars here. We don't want, if they can make their own cars if they want, and they can continue to make their cars for Canada. But we don't want them to make cars for the United States of America. It's very simple. Likewise, many other products. So the lake change, Lake of America, was something I've been thinking about for a long time, actually. As you know, we took something called the Gulf of Mexico, we changed it, and now it's very routinely the Gulf of America. So if you think about it, we have a Gulf and we have a lake. Now all we need is an ocean. So maybe we'll have to change the name of the Atlantic and or the Pacific. Maybe we'll change them both. Why are you so focused on doing things like this towards America's allies instead of doing things that target adversaries? The Canadian officials have treated us very badly. They're nasty people. They charge our farmers 400% tariffs. They've been doing it for a long time. And I had them figured out in my first term, and I did some pretty strong things and had it getting pretty good. And then the election was rigged, and now I'm coming back and doing it the way and finishing the job. But they treat us very badly. Canada treats us very badly. I would say that of all countries, as you know, we have President Xi coming in a couple of weeks. We deal with a lot of people. People oftentimes, they'll ask me, who's the worst to deal with on trade? And I said, that's easy, Canada. They are the worst to trade, and they feel entitled, and just we can't have that. Mr. President, Ted Cruz keeps teasing a 2020 presidential run. You've run against him for president. Do you think he could be president? What's your reaction to that? You say he's going to run? Or? He's teasing he's talking about it. You don't mean 2020, but you mean... 2028. Yeah. I would say that he's very talented. He's a very good friend of mine. I think he might do that, yeah. Mr. President. He's a talented guy. Mr. President, what's your reaction? What would you say to those who are concerned a trade dispute with Canada could affect American affordability ahead of midterms? Well, ultimately, it's going to be very good for us because we're losing. When you talk about affordability, we're losing $62 billion a year on average with Canada. And if you really look at it, we're losing more than that. It's too much. It's too much. We can't lose that. We don't want to lose that. We don't want to lose it anymore.